ሮማን የአርሰናል ደጋፊ ነሽ፣ አንዳች መድኃኒዓለም ደግፎ አርሰናል ባፍንጫ ይትከል። የታባቃል አርሰናል፣ አንተ ግማታ ማበሻ ማለት ነው። የታባቃል አርሰናል፣ እናንተ ንቃም ደደቦች። የታባቃል አርሰናል እ የታባቃል ማንቸስተሮች፣ እናንተ ንፍጣ። መጀመሪያም እንጀራ ጠግበ በበላ አንተ ንፍጣ ማበሻ። ሮማን አርሰናል ደጋፊ ነሽ እንዴ? አንዳች መድኃኒዓለም ይደግፍ። ቲሸርቱን ስለምሸጥ ነው የለበስኩት። ያንተን አርሰናል እዛ ወደ ብላው ግማታ ነው የገማ። የአርሰናል ችግር ነው እንደያዘ አርሰናል የገባበት ጉድጓድ ወስጄ ልቅበር። ንፍጣም የአርሰናል ጣጣ ነው እንደያዘ አንተ አርሰናል አባህ ወስጄ ልቅበር ማለት ነው። የአርሰናል ጣጣ ነው የያዘ። እኔ የአርሰናል ጣጣ ነው የያዘ አርሰናል ወስጄ ልቅበር። መጀመሪያ ምግብ በልተህ ጥገብ። አርሰናል አባህ ይጥፋ።